ሀይ፣ ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የቀረብኩት የፉል አሰራር ነው። እዚ ጋ ሽንኩርት አለ፣ እዚ ጋ የተፈጨ ቲማቲም አለ፣ በርበሬ፣ ነጭ ሽንኩርትና ዝንጅብል፣ የተፈጨ የስጋ መጥበሻ፣ እዚ ጋ ደግሞ ቲማቲም ተቆራርጦ፣ ጨው፣ ብላክ ፔፐር፣ እዚ ጋ ቃሪያና ሽንኩርት አሉ። እዚ ጋ ደግሞ ባቄላውን ቀቅያለሁ። መልሰን እንገናኛለን። ይሄው እዚህ ጋር ዘይት አድርጌያለሁ። አሁን ሽንኩርታችንን እናደርጋለን። እንደዚህ እያቁላላው ነው። እዚህ ጋር ደግሞ የሞቀ ውሃ አለ። በርበሬውን ሳደርገው እንዳይቃጠል አደርጋለሁ። አሁን ዝንጅብሉን እና ነጭ ሽንኩርት እጨምራለሁ፣ እናንተ በምትፈልጉት መጠን። ያው በደንብ ካቁላላ በኋላ በርበሬውን ጨምራለሁ። ይኸው አሁን ሽንኩርቴ ጠብሸዋለሁ። አሁን በርበሬ አረጋለሁ፣ እያየሁኝ እጨምራለሁ፣ ብዙም እንዳይቀላብኝ። በቃ ይመስለ ትንሽዬ ከሞቀ ውሃ ውሃ በትንሽ አደርጋለሁ። እሳቴን ትንሽ ቀንስና በርበሬውን ከሽንኩርቱ ጋር አቅላለዋለሁ። እያቅላለሁኝ አሁንም ትንሽ ውሃ ጠብ አደርጋለሁ። አሁን ቲማቲሙን ጨምራለሁ። አሁን መከለሻውን አረገዋለሁ። ትንሽ ጨውም ጨምራለሁ። በዚህ ያደረግን በደንብ እንትን እስከሚል ቲማቲሙም ሁሉም አንድ ላይ ኮረሪማ እንጨምራለን። ቅድም ሳላሳያችሁ ትንሽዬ ግማሽ ማንኪያ እንጨምራለን። አሁን ባቄላውን ጨምራለሁ። የተከካው ነው የኔ።
ይሄን መስሏል። አሁን የስጋ መጥበሻውን የተፈጨውን ጨምራለሁ። ይሄ በጣም ነው የምወደው የተፈጨውን በብዛት እጠቀማለሁ። ለጤንነትም ጥሩ ነው። ጨው ትንሽ ያንሰዋል። ይሄው ይሄን ይመስላል። ጨርሻለሁ። አሁን ዘጋውና እስከሚበርድ መልሰን እንገናኛለን። ይሄው ጨርሰናል። አሁን ለማቅረብ ዝግጁ ነን። በዚህ አድርገን ቃሪያውን፣ ሽንኩርቱን፣ ቲማቲሙን እዚህ ጋር አረጋለን። ዳባችንን እዚህ ጋር አድርገን እዚህ ጋር እንቁላሉን የሰራሁት በእንደዚህ አይነት መልክ ነው። እንደዚህ አድርገን ይኸው እንደምታዩት ቆንጆ የሆነ ፉል ነው። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባይ።